አስቴር እንዴት ነህ ልጄ? ደህና ነህ? እንደምን ነህ? ደህና ነህ? ክብር ለመዳን ያለ ቆይ እርሶ እንዴ ሁሌ እንደ ልጅ ነው እንዴ ወደዛ ወደዚህ ሚሉት? አሁን እርሶ ማረፍ ደሞ ድሮ የጸለዩት የሰበኩት እና ብዙ ያገለገሉት አገልግሎት እኮ በእግዚአብሔር ይቆጥረዋል ያን ነገር እኮ። አሁን እርሶ ይረፉና የልጆቾት የልጅ ልጆቾት ደሞ ያገልግሉ እንዴ ይበቃውታል አሁን ደከመዋል። ይረፉ ነው የምትለው? እሱማ ወደ አምላኬ ሲሄድ ለዘላለም አርፋለሁ። ደሞ ያረጀው ብመስልህም እርጅናዬን ያለመለመ እግዚአብሔርን እሱን ሰብካለሁ። እኔ በደከምኩ ብመስልም እሱ መች ደከመና የእድሜ ባለጸጋ በዘመናት የሸመገለውን እግዚአብሔርን እናገራለሁ እሰብካለሁ። ዛሬም እሱ በእኔ ውስጥ ኃይለኛ ነው፣ ብርቱ ነው፣ ኃይለኛ ነው። ኃይለኛ ነው
هاي لاله صار ما يلاله هاي لاله.